እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ ሁላችሁንም በሰላም በፍቅርና በጤና አደረሳችሁ አደረሰን ለማለት ወዳለሁ ይን ለምታይ ሁሉ ሰላም ይሁን በዚህ ሰዓት ኳስ የሚወዱ ሰዎች እግር ኳስ ጨዋታ እየተመለከቱ ነው ወደ እንቅልፍ የሚሄዱና ጧት ስራ የሚሄዱ ሰዎች ደግሞ ወደ ስራ ይሄዳሉ ግን የዚህ ቪዲዮ አላማ ይን ለምታይ ሁሉ ሰላም ይሁን በማለት በኢትዮጵያ ውስጥ ግዜ ስለማላገኝ ወደፊት እንደዚህ ነፃ ሆኜ የማቀርብበት ወቅት ስለማላገኝ መሰረታዊ በሆነ ደረጃ እንዴት እንግባባ በእውቀት ላይ ተመስርተን እንዴት አድርገን እንተማመን መጀመሪያ ሁሉ ግዜ ዳታ እናገኛለን any actual observation ማንኛውም የምናየው ነገር ዳታ ወይም ዴታ process data to be used ዴታዎች ደግሞ ተቀምረው ተቀነባብረው ተሰናኝተውና ተሰናስለው ለጥቅም ሲውሉ ደግሞ ኢንፎርሜሽን ይሆናል መሰብሰብ የምንችለው ዳታ ነው ዳታን ሰብስበን አደራይተን ወደ ኢንፎርሜሽን እንቀይራለን ይሄ ሲያድግ እውቀት ወይም ኖሌጅ ይሆናል መጨረሻ ላይ ወደ ዊዝደም እንሄዳለን በማስሎ ሃይራርኪ ከሄድን ደግሞ ሰልፍ አክቹዋላይዜሽን ደረጃ ላይ እንደርሳለን ከየት ተነስተን ወዴት ነው የምንሄደው የሚለው እሱ የዲሲፕሊን ጉዳይ ነው የሚሆነው ነገር ግን እባካችሁ በሰንደቃላማ ለመግባባት ስንነሳ መጀመሪያ ያለንን ውስጣችን የተሞላውን ጥላቻ እንተውና በእውነት ላይ በሐቅ ላይ በጥበብ ላይ ተመስርተን እስቲ ዛሬ በአጭሩ ሰንደቃላማችንን ብቻ ለይተን እንመልከት ጥያቄዎች ካሉ እየመለስኩ ለመሄድ እሞክራለሁ በመጀመሪያ ደረጃ ሰንደቃላማችን መቼ ተጀመረ መጀመሪያ የነበረው ቀለም ምንድነው የሚሉት በተመለከተ የተለያዩ ጽሑፎች አሉ የተለያዩ ነገሮች አሉ ግን ቢያንስ በንጉስ ምኒልክ ዘመነ መንግስት ሰንደቃላማችን ቨርቲካል ቀለም እንደዚህ ቨርቲካል የሆነ አረንጓዴ ቢጫ ቀይ ከላይ ወደ ታች የተሰመረ እንደነበረና በንግስተ ነገስታት ዘውዲቱ ዘመነ መንግስት ደግሞ አረንጓዴ ቢጫ ቀዩ ሆሪዞንታል በሆነ መንገድ እንደተቀመጠ ሁለት በአንድ በሆነ ሬሾ ሰንደቃላማ እንደሚቀመጥ ወይም ወደዚህ አንድ ወደዚህ ሁለት 1 ሜትር ከሆነ 2 ሜትር እንዲህ አይነት ነገር እንዳለው ይቀመጣል ግን ይሄን ሰንደቃላማ መጀመሪያ ለምንድን ነው ምንስማማበት ለምንድን ነው ሌላ አዲስ ሰንደቃላማ ማያስፈልገን ብለን ስናስብ በመላው ዓለም ታሪክ ውስጥ በርካታ ግፎች ተፈጽመዋል ሰንደቃላማ የግፍ አካል አይደለም መጀመሪያ ሁላችሁም በማስተዋወሻ መያዝ ያለባችሁ ወደፊት መስማማት ያለብን ሰንደቃላማ የግፍ አካል አይደለም የግፍ አካል ቢሆን ኖሮ አረንጓዴ ቢጫ ቀይ አሁን ኮከብ አድርገን የምንጠቀምበት ሰንደቃላማ ኢትዮጵያ ላይ የተውለበለበ መከላከያ ሰራዊታችን ከጀርባው ተወቅቷል ሴት የመከላከያ ሰራዊት አባላት ሲኖትራክ ላይያቸው ላይ ተነርቷል በማህፀናቸው ስብረት ገብቷል ጡታቸው ተቆርጧል ማይካድራ ከ1100 በላይ ሰዎች ተጨፍጭፈዋል ይሄው ሰንደቃላማ ያለ አጣዬ ነዳለች መተከል ሰዎች በግሬደር 200 ሰዎች ተቀብረዋል ወለጋ ውስጥ ከ17 አመት ማነው 27 አመት ሙሉ ተፈጽሞ የነበረውን ግፍ ብንቆጥር አንጨርሰው ጋራ ሙለታ በጣም ከፍተኛ ግፍ ተፈጽሟል አምቦ አልቀሳለች ሻኪሶ አልቀሳለች ሻሸመኔ ሞያሌ መላው ኢትዮጵያ ባህር ዳር ወልዲያ ጎንደር ደሴ እያንዳንዱ ከተማ አልቀሷል እስር ቤቶች ውስጥ ሰምተናቸው የማናውቃቸው ለጆሮ የሚሰቀጡ ግፎች ተፈጽመዋል ሰንደቃላማው የግፍ አካል አለው ብሎ ለሚከራከሩ ሰዎች ቁጭ ምናደርግላቸው ባለፉት 30 አመታት ይሄ ሰንደቃላማ ትስራ ላይ ከዋለ በኋላ በተለይም 30 ባንል እንኳን ህገ መንግስቱ በ1987 ዓመተ ምህረት ወጥቶ አንቀጽ 3 ላይ በተቀመጠው መሰረት ከተቀመጠው ወዲህ የተሰራው ግፍ ቢታይ ከንጉሰ ነገስት ምኒልክ ዘመን ጀምሮ ከተሰራው ጋር በብዙ እጥፍ ቢበልጥ እንጂ ግለሰቦችን ከመማከል ማህበረሰብ እንደ ማህበረሰብ የተሰደበበት ነው ስለዚህ ሰንደቃላማ የግፍ አካል ነው ከተባለ ይሄ ኮከብ ያለበት ሰንደቃላማ ተወርሮ ይጣላል ማለት ነው የመጀመሪያው ምንግባባው ነገር ሰንደቃላማ የግፍ አካል አይደለም ነው ቀጥሎ ሰንደቃላማው የማን ነው ስንል ይሄ ሰንደቃላማ ታሪካዊ ነው ታሪካዊ የሚያደርገው ምንድነው በአድዋ ላይ አባቶቻችን ያለ ሃይማኖት ልዩነት ያለ ብሔረሰብ ልዩነት ሲዘምቱ አንድ ላይ የሄዱበት ሰንደቃላማ ያው ለበለቡት ሰንደቃላማ
ድል ያደረገ ሰንደቃላማ ይሄ ሰንደቃላማ ነው ብላችሁ ያዙ። ይሄ ሰንደቃላማ የማን ሰንደቃላማ ነው ብላችሁ ስታስቡ አድዋን ተከትሎ በአራተኛው አመት ደጋግሜ ተናግሬያለሁ በተካሄደው የፓን አፍሪካን ኮንፈረንስ መሰረት ፓን አፍሪካን ከለርስ ተብሏል። አረንጓዴ ቢጫና ቀዩ ሰንደቃላማ ፓን አፍሪካን ከለር ነው። የነ ሲልቨስተር ዊሊያምስ፣ የነ ማርከስ ጋርቪ፣ የነ ዱባይ፣ የጃማይካዎች፣ የካሪቢያን ሀገሮች፣ የአፍሪካ ሀገሮች ከ12 ያላነሱ ሀገሮች የሚጠቀሙበት የፓን አፍሪካን ብቻ ሳይሆን የአፍሪካም ቀለም ነው። ይሄ ቀለም ደግሞ የተያዘው በኢትዮጵያ ምክንያት ነው የሚለውን በደንብ አርጋችሁ አስምሩ። ስለዚህ ፓን አፍሪካን ቀለም ነው። ዓለም ያዘውን ከኛ ወስዶ ዓለም ያዘውን መላው አፍሪካ መላው ጥቁር የሚተሳሰርበትን እኛ መልሰን የምንጥለው ለምንድን ነው? እነዚህ ሶስት ቀለሞችን እናያቸው። ሌላው ሰንደቃላማው ልሙጥ ነው የሚሉ መከራከሪያዎች አሉ። ይሄ ደግሞ በጣም አደገኛ የሆነ ከእውቀት ማነስ ከአምሮ ድርቀት የሚመነጭ ነው። በዓለማችን ላይ ወጥ የሆነ ቀለም ያላቸው ሰንደቃላማዎች አሉ፣ ብዙ አገሮች አሉ። ጉግል አርጋችሁ ማየት ትችላላችሁ። ባለፈው ሼር አርጋያቸው ነበር። የኢትዮጵያ ሰንደቃላማ ልሙጥ ሳይሆን ንጹህ ነው። አንድ ቀለም አይደለም ልሙጥ የሚባለው አንድ ወጥ ሲሆን ነው። ሶስት ቀለማት ናቸው ያሉት። ስለዚህ ህብረ ቀለማት ናቸው። ልሙጥ የሚለው ሆን ተብሎ በሰንደቃላማው ላይ ጥላቻ እንዲመጣ ተደረገ ስለሆነ ልሙጥ ማለት ትርጉሙ ምን እንደሆነ አስረዳቸው። አሁን የሚነሱት ነገሮች እየመለሳችሁ ነው የምትሄዱት። እዚህም ብትጠይቁኝ ደስ ይለኛል። ብዙ እንትኖች አሉ የሚያነሱ እና ዋው እዚህ ጋር መልስ ለሰጡ ሰው እንትን ስል ነው። ሌላ ሰው በጣም ደዘመድ የሆነ ሰው ብሎክ አድርጌያለሁ፣ መጨረሻ ላይ መጣበታለሁ። በጣም በትልቅ ስህተት ሪፕላይ ያደረገችውን ነው። ሳባ ሳባ በጣም ቤስት የፌስቡክ ጓደኛዬ ናት። ለረጅም ጊዜ እሷን ነው ብሎክ ያደረኩት። አወጣለሁ፣ በጣም አዝናለሁ። መጨረሻ ላይ ባደርግ ይሻላል። እንግዲህ ይሄን ካልኩ በኋላ ወደ አንድ ጥሩ ነገር ላምጣችሁ ይሄኛውን ግን መጀመሪያ ለብሎክ መነሻ የሆነውን ሰው ማሰናበት ነበረብኝ። በጣም አዝናለሁ፣ አላሰናበትኩትም። ወደ እንትኑ ልግባ፣ እኔ ወደ ዋናው ቁም ነገሬ ልግባ። ስለዚህ ሰንደቃላማው እነዚህኞችን ለጥያቄ ብዬ ነበር ያየሁት። ሰንደቃላማውን እስቲ በደንብ አድርገን 1 2 3 4 ብለን እንመልከተው። የሚያጣላ ነገር የለም። ሌላው በጣም የምታስረዷቸው ነገር ቢኖር ኢትዮጵያ ውስጥ አድዋ ላይ ሁላችንም ከዘመትንበት በኋላ የፓን አፍሪካን ቀለም ሆኖ መላው አፍሪካ ከተቀበለው በኋላ መላው ዓለም ከተቀበለው በኋላ መላው ጥቁሮች ከተቀበሉት በኋላ እንደገና ደግሞ ኢትዮጵያ ወዲያውኑ በዛው በአድዋ ዘመን የጣሊያን ኤምባሲ ሲመሰረት አብራ ጎን ለጎን ያውለበለበችው አረንጓዴ ቢጫ ቀይ ነው። ጣሊያን ተሸንፋ ሳትወድ በግድ ኤምባሲዋን ከፍታለች። እንግዲህ ብዙ ጊዜ እንደማነሳው እቺን ማስታወሻ ያዙና ንገሯቸው። በ1923 የመንግስታቱ ህብረት ውስጥ በተመሰረተ በአራተኛ ዓመቱ ኢትዮጵያ ከአፍሪካ ብቸኛው ሀገር ሆና ስትገባ የመንግስታቱ ህብረት ውስጥ የተውለበለበ ባንዲራ ነው። ታሪክ አለው። ዝም ብሎ ባንዲራ አይደለም፣ ታሪክ አለው። ጃንሆይ 10 የዓለም ሀገሮችን ሲዞሩ የተውለበለበ ባንዲራ ነው፣ ታሪክ አለው ብላችሁ ንገሯቸው። 1945 ዓ ም የተባበሩት መንግስታት ድርጅት ሲመሰረት በደንብ አድርጋችሁ ያዙ፣ እንደ ግሪጎሪ ዘመን ቀመር ነው የምናወራው። ኢትዮጵያ መስራች ሀገሮች አገር ብቻ ሳትሆን ይሄ ባንዲራ ተውለብልበዋል ብላችሁ በደንብ አድርጋችሁ ንገሯቸው። 1955 ዓ ም በቀዝቃዛው ዓለም ጦርነት ውስጥ ሶስተኛ ገለልተኛ የነበሩት አላይድ ፓወርስ ነን አላይንድ ሙቭመንት አላይድ ፓወርስ ሌላ ነው። የመጀመሪያ ዓለም ጦርነት፣ ሁለተኛ ዓለም ጦርነት እሱ ሌላ ታሪክ ነው። ነን አላይንድ ሙቭመንት ላይ ኢንዶኔዥያ ባንዱን ኮንፈረንስ ሲካሄድ ኢትዮጵያ አንዷ የነን አላይንድ ሙቭመንት መስራች አባል ሀገር ስለነበረች በ1955ም ተውለብልቧል ብላችሁ ንገሯቸው። እሱ ብቻ አይደለም፣ ኢትዮጵያ የአፍሪካ መዲና ሆና ከዓለም ሁለተኛዋ ወይም ሶስተኛዋ ዲፕሎማቲክ መናሪያ ሆና ከኒውዮርክ ከጄኔቫና ከቬና ጋር ስትመጣ እዚህ ጋር የአፍሪካ ሀገሮች ውስጥ ኢትዮጵያ የተወከለችው በዚህ ሰንደቃላማ ነው ብላችሁ ንገሯቸው። ከዚህ ውጪ ኢትዮጵያ ኮሪያ ስትዘምት ይሄ ሰንደቃላማ ነበረ፣ ኮንጎ ስትዘምት ይሄ ሰንደቃላማ ነበረ፣ ኢትዮጵያ ኦሎምፒክ ስትጀምር ዓለም አቀፍ ሩጫ ስትጀምር እና አበበ ቢቂላ ሁሉንም ብሔረሰብ የሚወክለው አበበ ቢቂላ ሲሮጥና ሲያሸንፍ ይሄ ሰንደቃላማ ተውለብልቧል ብላችሁ ንገሯቸው። እነ ኃይሌ ገብረስላሴ ሲጀምሩ፣ እነ ደራርቱ ስትሉ፣ እነ ፋጡማ ሮባ በጣም ብዙ ጀግና የሆኑ ነዋሚ ቢራቱ ይሄን ሰንደቃላማ አውለብልበዋል ብላችሁ ንገሩ። ይሄ ሰንደቃላማ የጃገማ ኬሎ ሰንደቃላማ ነው።
የአብዲሳ አጋ የገረሱ ዱኪ የበቀለ ወያ ያሞራ ውብነ የሽዋነሽ አበራ የሽዋረገድ ገድሌ ነው ብላችሁ ንገሯቸው። ሌላው ሰንደቃላማው ሀገራዊ ትርጉሙ ምንድነው? አንዳንዶች በእምነት ብሎ የሚከራከሯቸዋል። እምነት ላይ ሰንደቃላማ ሬምቦ ወይም ቀስተ ደመና ሰባት ቀለማት የሚታዩበት ነው። በሺ ከሚቆጠሩ ቀለማቱ ሰባት ቀለማት የሚታዩበት ነው ቀስተ ደመና ለሚሏችሁ። አብ ወልድ መንፈስ ቅዱስ ነው ለሚሏችሁ ደግሞ አብ ወልድ መንፈስ ቅዱስ ቤተክርስቲያን ውስጥ ያለ ትርጉም ሊሆን ይችል ይሆናል። ቢሆን ግን እሱ እናንተን አይመለከታችሁም። እንደ ሀገር ግን ምን ብሎ ነው ይሄ ሰንደቃላማ የወጣው ብላችሁ ንገሯቸውና እነዚህን ቀለሞች ያዙልኝ። አረንጓዴው ቀለም ስራ እድገትና ለምላሜ ነው። አረንጓዴው ቀለም ቢጫው ቀለም ተስፋ ፍትህና እኩልነት ነው። ቀዩ ቀለም መስዋዕትነት ነው። ከዚህ ውጪ ትርጉም የለውም። አረንጓዴ ሁልጊዜ ለምላሜ ነው። የኢትዮጵያ መገለጫ ነው። የህይወት መገለጫ ነው። ህይወት የሚገለጽበት ነው አረንጓዴው። ስራ የኢትዮጵያን መገለጫ ነው። አራሾች ናቸው። እድገት ደግሞ ሁሌ የምናስበው ነው። ችግር የለውም በሏቸው። ስራ እድገትና ለምላሜን አረንጓዴው። ቢጫው ደግሞ ተስፋ አለን። በየጊዜው ኢትዮጵያ አሁን እንኳን የምርጫ ተከትሎ ተስፋ አለን። ሌላው ፍትህን ያሳያል። ቢጫው የዓለም ፍለጋ ሁሉ ፍትህ ነው። አሁንም የምንታገለው ለፍትህ ነው። ሌላው እኩልነትን የሚያሳይ ነው። አሁን የብሔረሰቦች እኩልነት ብለን የምናወራውን ጽንሰ ሐሳብ ከመጀመሪያው ሰንደቃላማው ከወጣበት ጊዜ ጀምሮ የያዘ ነው። መስዋዕትነት ሲባል ደግሞ የሁላችንም አባቶች የከፈሉትን መስዋዕትነት ለልማትም ሀገር ለመጠበቅም በመምህርነትም በሐኪምነትም በተለያዩ ዘርፎች ውስጥ ገብተው ከኮንስትራክሽን ላይ ወድቀው የተሰዉትን ሰዎች ጭምር የሚይዝ መስዋዕትነት ነው። ሰማያዊው ቀለምና ኮከቡ ግን አዲስ የመጣውና የተለጠፈው አንደኛ ልጥፍ ነው። ሁለተኛ በሁለት በአሁን አሸባሪ ተብለው በተፈረጁ በአሸባሪዎች የተለጠፈ ነው። በወያኔና በሸኔ በአሸባሪዎች ስምምነት የተለጠፈ ሰንደቃላማ ነው። ኢትዮጵያ ሕዝብ አልተወያየበትም። ሊቀየር የሚያስችለው መነሻም አልነበረም። ላዩ ላይ መደቡ ተቀይሮ አያውቅም በመላው ዓለም ብላችሁ ንገሯቸው። የአሜሪካን ሰንደቃላማ እንደ ምሳሌ አንሱላቸው። ስትመሰረት 13 ስለነበሩ ቀይና ነጩ 13 መደብ ቋሚ ነው እስከዛሬ። አሜሪካ 13 ስትሆን 13 ኮከቦች ሆኑበት። አብርሃም ሊንከን በተመረጠበት ጊዜ ለምሳሌ ያህል 33 ስቴቶች ስለነበሩ 33 ኮከብ አረፈበት። አሁን ደግሞ የአሜሪካ ስቴቶች 50 ስለሆኑ 50 ኮከብ አለበት። ነገር ግን መደቡ አልተቀየረም። ስለዚህ መደብ ቋሚ ነው። ሙአን በሳ መጡና ኃይለ ሥላሴም ሰለሞናውያንም አረጉበት። ተነሳ አበሏቸው። መስቀል ያለው ትርጉም ያለው እዛ ጋር መስቀል ነበር። ተነሳ አበሏቸው። እሱ ላዩ ላይ የሚቀመጥ አርማ ነው። መደብ ግን ሀገርን ስለሚወክል ህዝብን ስለሚወክል አይነሳም ብሏቸው። በእውቀት ላይ ተመስርታችሁ ተከራከሩ። መደብ ይህን ካላቻቸው በኋላ እንግዲህ መደቡን ታያላችሁ። መደብ አይቀየርም። አሁን ሰንደቃላማን በተመለከተ ምን ቀረ? ሳዳ መሐመድ እኔ ጥያቄ አረንጓዴ ቢጫ ቀይ ቀለሙ ከኦርቶዶክስ ጋር የሚያዛምዱ አንዳንድ ሰዎች አሉ። እኔ ያላምንበትም እውነትሽን ነው። ከኦርቶዶክስ ጋር ምንም አይነት ተዛምዶ የለውም። ሙስሊሞች በዚህ ሰንደቃላማ አረንጓዴ ቢጫና ቀይ ሳዳ እህቴ በቀጥታ መስዋዕትነት የከፈሉበት ነው። እነ ዑመር ሰመተር በጣም በርካታ ሙስሊሞች ታሪክ የሰሩበት ነው፣ የተዋደቁበት ነው። በዚህ ሰንደቃላማ ሮጠውበታል፣ አሸንፎበታል። እነ ፋጡማ ሮባ፣ የተለያዩ ሰዎች፣ እነ ማመድ ከድር፣ በጣም በርካታ ሰዎች ሄደውበታል። ስለዚህ ከእስልምና ከኦርቶዶክስ ጋር ለማገናኘት ምናምን የሚታሰበው ሌሎቹ እንዲጠሉት የሚደረግ ነገር ስለሆነ ይሄ ስህተት ነው። አላምንበትም ብለሻል። እግዚአብሔር ይባርክሽ። ከዛ ውጪ ፋንቱ ማሞ እግዚአብሔር ያክብርህ ነው የምትለው። ያሬድ ሀይ ነው የሚለው። ሰላም መምህር የምትል አለች። ቲጂ ፍቅር ሰው፣ ቤዛዊት ግርማ፣ አዲስ ትባረክ መኩሪያ እነዚህ አስተያየቶች ሰጥተዋል፣ ግን ላይ አልቻልኩም። እዚህ ጋ ምንድን ነው እዚህ ጋ ያለው ነገር ማየት አልቻልኩም። ከአንድ ሰው ጋር የተመላለሱት ነገር ነው ያለው። እንግዲህ አሁን ጥያቄዎች ነበሩ እኔ በጣም እየፈለግኳቸው ያለሁት። ቫይረስ ነው፣ የሀጅ ምልክት ነው፣ እንዳንስማማ አድርገውናል ይላል መሐመድ ሰይድ። መሐመድ ሰይድ በጣም አመሰግናል። ብዙ ሞኞች ኮከቡ የሙስሊም አርማ ይመስላቸዋል። በምንም ተአምር ወያኔ ስለ ሃይማኖት አስቦልን አያውቅም። እውነት ነው። መጅሊሶችን የከፋፈለ ሙስሊሞችን ጅሃዳዊ ሀረካት እያለ አዲስ አበባን እንደ ባግዳድ እያለ
በጣም ስቃይ ያበላቸውና ኡስታዞችን ያሰቃየ መስጊድ ውስጥ የመጅሊስ ምርጫ ቀበሌ ውስጥ እንዲደረግ ያደረገ ክፉ ነው መሐመድ ሰይድ በእውነት እንዲ የተግባባን ስንል ደስ ይለኛል መሐመድ በሽር ከዛው መሐመድ ሰይድ በላይ ተመለከቱታላችሁ እውነትም ጀግና ነው ይላል አረንጓዴ ቢጫ ቀዩን ሰንደቃላማ አድርጎ በዛዊት ግርማ 77 ጨረስክ ብሎ ያነሳል እንግዲህ 70 ሷኛው አይደለችም ሷ ክፋት የላትም ሌሎች ናቸው እንደዛ አርጉት ዳዊት መጀሶ አቡ ሰላም ይብዛልን ይላል ይሄ እንግዲህ የደቡብ በህረሰብ ስም ነው አሁን በዚህ በህረሰብ ጦስት ምሳት በጣም ደስ የሚል አስተያየቶች ናቸው እየሰጡ የመጡት ሳዳ መምር ኮሜንት አንብብትላለች ይሄው ያንቺን ኮሜንት ሁለት አግኝቻ ነበብኩ ኮሜንቱን ያያየው ነው ምንም ይፈጸም ኮኮብ ባንድራ ላይ ማየት አልፈልግም ይላል ታምራት አለምነ ይሄን በውይይት እናደርገውና የሚሆን ነገር ነው በጣም ደስ የሚል ነው what type of data collection method should we use so as to make it representative ነው የሚለው እንግዲህ ይሄ የዳታ ኮሌክሽን ሜተዳችን ግልጽ ነው አንደኛ ህገ መንግስቱ ላይ ያሉት ነገሮች መቀየር ስንጀምር አንደኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሚላለ መግቢያው ላይ እሱ ሲቀየር ህዝቦች የሚለውን ስም ከፋፋይ እንደሆነ የተለያዩ ነገሮች ውይይት ይደረጉበታል ዲቤት ይደረግበታል ከዛ በኋላ የህዝብ ተወካዮች በየቦታው ላይ እንዲወያዩበት ይደረጋል ከላይ እስከ ታች ያሉ የተለያዩ ባለሙያዎች እንዲያጠኑት ይደረጋል በሪፈረንደም ወይ ደግሞ በተለየ መንገድ ግልጽ ባለ መልኩ የህዝብ ፍላጎት ይታያል ከዛ በኋላ ይሄ መጥቶ ፌዴሬሽን ምክር ቤት ውስጥ የህዝብ ተወካዮች ምክር ቤት ውስጥ በተለያዩ ደረጃዎች ሄዶ እንዳስፈላጊነቱ እስከ ሪፈረንደም ሊሄድ ይችላል ስለዚህ የምናደርገው ዳታ ኮሌክሽን ሜተድ ይሄ ኦብዘርቬሽን የመሳሰሉት ነገሮች ላይ ሆኑ ይችላሉ እሱ ራሱ ነው ይቻላል ማቀፍ ተመክሮና ልምድ ስላለው ነው ፎአድ ከሪም በጣም ደስ የሚል ጥያቄ አንስተሃል እሱ በጣም ደስ ይላል በዛዊት ግርማ የምትባል ነበርች ቅድም የተሳደበችውና ስተት ያመጣችው ውድታይ አብያችንን ተከታይቲ የጨርስኩ አሁን ወደ አንተ ነኝ ይላል አዲስ ይባረክ መኩሪያ አዲስ በጣም ከልብ አመሰግናለሁ አሉላ ሳሙኤል ደሞ ሰላም አጁላ ወይ ማሉላ ሳሙኤል ሰላም ይላል እንግዲህ እስካሁን ጥያቄዎች የሉም ስለዚህ ጥያቄ ከሌለ ላቆም ነው ጥያቄ ካለ ግን ቀጥላለሁ መምር በደንብ ውይይት ግን ይፈልጋል እውነት ነው ዳኒ ውይይት ማለት አሁን እኔ ካመጣሁት ጊዜ ጀምሮ እናንተ ወስዳችሁ በጣም በሰከነ መልኩ ተወያዩ ውይይቱ እጅግ በጣም የበሰለ ከግጭትና ከጥላቻ የጸዳ በቂም በቀለ ያልተመሰረተ በሐሰት ርክቶች ላይ ያልተንተራሰ እውነትን ይዞ የሚሄድ ፋክት ወይም ጭብጦችን ታሪካዊ አመጣጥና ዳራዎችን አሰናስሎ የሚፈትሽ አግባብ መሆን አለበት ስለዚህ በደንብ ውይይት ሳይደረግማ መሆን የለበትም ጌታውን አበበ አንተ ጀግና ነህ መምር ይላል ሮሃላ ሊበላ ኃይለ ሥላሴ ጊዜ ሞአንበሳ ሰንደቃላማው ቤተ መንግስት ብቻ ነበረ የሚለበለበው ነው የሚለው በነገራችን ላይ ከቤተ መንግስትም አልፎ ሞአንበሳ አንዳንድ ሀገራዊ በሆኑ ፍጻሜዎች ላይ ይኖር ነበር ዞሮ ዞሮ መነሳቱ ስለማይግባባ ሮሃላ ሊበላ በሚል ስም የጻፍከው ወንድም በጣም አመሰግናለሁ እስካሁን ተመሳሳይ አስተያየቶች ነው ማየው አው ትክክለኛ ትርጉም ብሎኛል መሐመድ ሰይድ አሁንም አይቻለሁ ሊያዋቆ እንዴናችሁ እዚህ ቤት ብላለች እግዚአብሔር ይመስገን በጣም ሰላም ነን ብዙ ሞኞች የሚለውን ቀደም አንብቤያለሁ መሐመድ በሽር የውቀት አባት ነው የሚለውን ቀደም አንብቤያለሁ እንደዚሁ በጣም ደስ የሚሉ ራሱ ዚሁ እየተማማር ነው አንድ የሚሳደቡ ቢኖሩ ያው ቦታ አንሰጣቸውም በኋላ እናሱ ግዳቸዋለን ስለማይጠቅሙን ማለት ነው እና ነቆንጆ አሁን መደቡ ምን መሆን አለበት ትላለ ነው ታደሰ አየለ ታዲዬ መደብ አያስፈልገውም መደቡ ላይ ምንም ነገር መቀመጥ የለበትም ለምሳሌ ዛፍ ብናስቀምጥ ከኦሮሞ ባህል ጋር ሊያገናኙ ይችላሉ ሌላም ነገር ቢቀመጥ ሌላውን ባህል ሊያገናኙ ይችላሉ ስለዚህ መደቡ ላይ አስፈልጊ ከሆነኮኛ እንደ አርማ ህዝቡ ተስማምቶ ሲፈልገው ህዳሴው ግድብ ሲፈልገው ነገር ላይ አርግ ይችላል ግን አያስፈልግም ምክንያቱም እዛ ላይ ያለው ትርጉም የፓርቲዎች ፍልስፍና የፓርቲዎች ሮታ ዓለም የመንግስታት ፍላጎት እንጂ የህዝብ ፍላጎት አይደለም የህዝብ ፍላጎት የሀገር ፍላጎት ሁልጊዜ መደቡ እንጂ ላይው ላይ የሚያርፈው አይደለም ስለዚህ የገዢዎች ፍላጎት ከመጣ የፓርቲ ፍልስፍና ከመጣ ሮታ ዓለማዊ ፍልስፍና ከመጣ ሌላው ሲመጣ ያነሳዋል እንዲህ አይነት ጉድፍ ላይው ላይ ከመስቀመጥ መደቡ ብቻ ይሁን ነው ታደሰ አየለ ስለዚህ መደብ እንዳለ ካለ መደቡ ላይ አርማ አያስፈልግም መደቡ እኮ እንዳለ አለ አረንጓዴ ቢጫ ቀዩ መደብ ነው ላይው ላይ የሚለጠፈው አርማ ግን ታድዬ በፍጹም አያስፈልግም ሰላም መምር ሚል ነው ኢስሩ ሲጂ ታይ አሁን ያለው መንግስት ግን ባንድራ ይቀየር ብለው ያስባሉ ማለት የመደቡን መንግስት እኮ የብዙ ነገሮች ውጤት ነው ህጋውጭ አለ ህጋስ ፈጻሚ አለ
ህግ ተርጓሚ አለ በተለያዩ ሚኒስተር መስሪያ ቤቶች ያሉ አሉ መንግስት ደግሞ ህዝብን የሚያስተዳድር ስለሆነ የህዝብ ፍላጎት አለ የምሁራን ጥያቄ አለ በተለያዩ ወቅቶች የሚነሱ ነገሮች እንዴት ፓርላማ ውስጥ ኢኒሼሽን እንዴት ይካሄዳል ከዛ በኋላ ወደ ተለያየ ቦታ እንዴት ይሄዳል ኢንዶርስመንት ፕሮሰስ ምንድነው የሚል ራሱን የቻለ ነገር ስላለው መንግስት የህዝብን ፍላጎት ካላማከለ በሚቀጥለው ምርጫ ላይ ደግሞ ማሸነፍ ስለማይችል አሁን ያለው መንግስት እንግዲህ ምርጫው ይለቀና የትኛው ነው መንግስት የሚሆነው የሚለውን ካየን በኋላ የትኛው ነው መንግስት አልታወቀ ምርጫ ቦርድ አልነገረንም ስለዚህ ይቀይር አይቀይር ገና መንግስቱንም ስላላወቀ ነው ከባድ ነው የሚሆነው ማለት ነው እሺ ረጅም እድሜና ጤና ይስጥልኝ ይላል ኢብራሂም እግዚአብሔር ይስጥልኝ የኢትዮጵያ ልጅ ነኝ የሚል ደግሞ ባንድራ ላይ ያለው አምባሻው ሊቀ ሰይጣን ጁንታ ከዩኤስኤ ጋር ተስማምታ ነው ያስቀመጠችው ይላል በዚህ ዙሪያ መረጃ የለኝም ግን የጁንታው ኢትዮጵያን የማጥፋት ታሪካችን የመበረዝ ፍላጎት አንዱ አካል እንደነበረ ማየት ይቻላል እንግዲህ ጥያቄዎች የሉም ሃና መንግስቱ ጋሽታዬ አሁን ገባው ስለምታደርገው ተጋድሎ አመሰግናለሁ ያመለጠኝን ደግሜ ሰማዋለሁ ነው የሚለው በአማርኛ ሆኖ በላቲን ስለተጻፈ ነው ትንሽ ያዘገየኝ አዚዝ መሐመድ ፌደራሊዝም ቀርቶ በክፍለ ሀገር የሚሆን ይመስልዎታል ይላል ይሄ ውይይት ይጠይቃል በትራንታንስ ይቻላል በነገራችን ላይ ውይይት አድርገን ምን አይነት አደረጃጀት ቢኖር ነው ጥሩ አሁን 55 ብሔረሰብ አንድ ላይ ደቡብ ተብሎ ነው የተቀመጠው ሐረሪ ደግሞ ቀበሌ የምታክል ትንሽ ቀበሌ ወይም ትንሽ ኦሮሚያ ዞን ወይም የአማራ ዞን የምታክል ደግሞ ሐረሪ ዞን እንኳን ማታክል ደግሞ ክልል ሆናለች እና ይሄ ቀጣም ባሩ የጠፋው ነገር በምን አይነት መንገድ መደራጀት አለበት የሚለውን አዚዝ አህመድ ለጠየቀኝ ይሄ ቀጥታ የሙራንን ውይይት በጣም የሚጠይቅ ነው ጌታውን አበበ ዶክተር አብይ በቀጣ የመጀመሪያ ስራው ግልጽና የማይዳግ መፍትሄ መቀመጥ አለበት ለዚህ ሁላችንም ኃላፊነታችን ወጣ ነው ጥሩ ሐሳብ ነው እንዳለቀበለዋለሁ ኤርሚያስ ስለርቅ ነው የሚያወራው በፍጥነት ስለሚሄድ ነው ይሄ ምን እንደሆነ አላቅም እንግዲህ ሞባይል አንዱ ትልቁ ችግሩ በሞባይል ስለምጠቀም ይሄ ነው ፕሊስ ራሱ ይሄ ባይሆንም ስለ ምናምን ነገር ይላል እሱ አልገባኝም ፍጹም ዋን ኢትዮጵያ ይላል ታምራት አለምን እኔ በጣም መፈራለሁ ጥቁር አሜሪካ ከኔ በላይ ስለ ኢትዮጵያ ባንዲራ ታሪክ አስተምሮኛል ዋው የሚገርም ስለ ኢትዮጵያ ታሪክ አረንጓዴ ቢጫ ቀይ ባንዲራ ሲነካ ከኢትዮጵያውያን በላይ ጃማይካዎች ዘራፍ ብለው ነው የሚነሱት የዚህ ትልቁ ምክንያት ምንድነው የሀገር ፍቅር ስሜት እንዲያድግብን ሆነን አልተሰራን በእነዚህ 30 አመታት ውስጥ አሁን ነው ይሄ 3 አመት ላይ ኢትዮጵያ የሚለው ስም እንኳን መጠራት የጀመረው በመጻፍ ያስቀምጫለሁ በተለያየ ጊዜ ደጋግሜ ተናግሬያለሁ ኢትዮጵያ የሚለውን ስም አሁን እንኳን ጋዜጠኞች እየደጋገሙ ምንድነው የሚሉት ሀገሪቱ ነው የሚሉት ትላንት አንስቼዋለሁ የጠላት ሀገር ይመስል ሀገሪቱ ይላሉ አሁንም ያቀርባሉ ስለ ናይጄሪያም ሲያቀርቡ ሀገሪቱ ስለ ኢትዮጵያም ሲያቀርቡ ሀገሪቱ ግን ጋዜጠኞች ናቸው አሳፋሪ ጋዜጠኞች አሉ ወደው አይደለም የተጋቱትን መልሰው እዚህ ጋር ያቀረሹ ነው ያሉት ስለዚህ ሀገሪቱ የሚባል ነገር የለም ሀገራችን ኢትዮጵያ አየ ከዚህ ጀምሮ ጥላቻ ነበር የሀገር ፍቅር ስሜት እንዳድግ ሆኖ ነበር ያድግ ኢትዮጵያ ብሎ መጥራት እንደ ነውር ነበር የሚታየው እንደ ነፍጠኛ እንደ ምናምን አሃዳዊ ነበር የሚያሳየው ስለዚህ ይሄ ነገር ነው የሚሆነው መሐመድ ጋሽታየኛ ኢትዮጵያኖች በሀገራችን ማመን ካለብን እንደ ራስ ተፈራን ጃማይካን ማፍቀር አለብን ይሄ ከተሰራበት ይመጣል የስራተ ትምርቱ ላይ ሳውዲ ለሚሞቱ ህጻናት ድምጹን ትላልች ኢትዮጵያ ኢትዮጵያ እንግዲህ ሁሉም ሰው ጮኋል ሳውዲ ውስጥ መገፋታችን የተለያዩ ነገሮች የስደታችን የችግራችን ውጤት ነው የአገልጋይነታችን ውጤት ነው በዘመናት ጦርነት ውስጥ በማለፋችን የተሰደዱ ወገኖቻችን ውጤት ነው ስለዚህ እነዚህን የሚመለከተው መንግስታዊ አካል መፍትሄ እየሰጠ ነው ዝም ብለን ደግሞ ጥላሸት ቀብተን ምንም አይነት መፍትሄ እንዳልሰጠ ማድረግ በየጊዜው ሳውዲ የመጡ ነው ከሳውዲ ኑም ተብሎ በተደጋጋሚ ጥሪ ሲደረግ ሲመዘገቡ መንግስት ወደዚህ ቦታ ሲያመጣቸው አይቻለሁ ግን በዛ ሰዓት ላይ ፈቃደኛ ሳይሆኑ ይቀሩና በኋላ ላይ ደግሞ ጫናዎች በተፈጠሩበት ሰዓት ላይ በመንግስትም ላይ ጫና ይፈጥራሉ ዞሮ ዞሮ ግን አንድም ዜጋ መሞት ስላለበት የሚመለከታቸው አካላት ለዚህ ትኩረት መስጠት አለባቸው አዛድ አህመድ ስለመለሱልኝ አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ ዝም ብዬ ልጠብቀው መሰለኝ ሲያልፍ ይብቃኝ በነገራችን ላይ ብዙ ለመሄድ ሞክሬ ነበር ጥያቄዎች ማርየ ወርቁ መምህር ሐሳብ ትክክል ነው ግን ባንድራው አረንጓዴ ቢጫ ቀይ መሆኑ እያወቁ በጥላቻ ተመርዘው ያደጉ ነው የሚለው ስለ ኢዜማ ሽንፈት ምን ትላለ የሚላለ አንቀ 39 አለ በነገራችን ላይ ኢዜማ ሽንፈት ምንም አይደለም ምክንያቱም ኢዜማ የተሸነፈባቸው ምክንያቶች ብዬ ማስባቸው ነገሮች ጥራት አላደረኩም ሲመስለኝ ግን ኢዜማ የዜግነት ፖለቲካ ነው የሚያራምደው
የዜግነት ፖለቲካ አራምዶ ወደ አንድ ብሔረሰብ ያደላ አይነት ፓርቲ አይደለም። ሁለተኛው ግን ኢዜማ መጨረሻ አካባቢ ያቀርባቸው የነበሩት ሐሳቦች ዋጋ ያስከፈሉት ይመስለኛል። ብዙ ጊዜ ዲክሽን ወይም ደግሞ የቃላት መረጣ በጣም አስፈላጊ ነው። የፈለገ ፖለቲከኛ ብትሆን፣ የፈለገ ታላቅ ሰው ብትሆን የምታስተላልፈው መልእክት በተለይ ምርጫ አካባቢ ሲቀርብ ያስተላልፈው መልእክት በተደጋጋሚ ሰዎች በተዛባ መንገድ ተረድተውታል ብለህ ካሰብክ እንኳን ተደጋጋሚ ማስተባበያ መስጠት አለመቻሉ ኢዜማን ዋጋ ያስከፈለው ይመስለኛል። ለምሳሌ ግልጽ ነኝ እኔ መጤ የሚል ሐሳብ ተቀምጦ ኢትዮጵያ ውስጥ መጤ የለም። ሁሉም ቦታ ላይ ሁሉም ሰው ሀገሩ ነው። መጤ የሚባል ህዝብ የለም። መጤ ካለም አዳምና ሔዋን የተፈጠሩበት ቦታ ይታወቃል። ከዛ በኋላ ብዙ ተባዙ ምድርንም ብሏት ተብሏል። የተለያየ ማህበረሰብ በተለያየ ጊዜ ተንቀሳቅሷል። በትልቋ የማቅለጫ ገንቦ ኢትዮጵያ ውስጥ ብሔር ብሔረሰቦች ተብሎ አሁን የምንጠራቸው ግን ብሔረሰቦች ተዋደዋል። መጤ ካለን ማን ቀደመ ማን ተከተለ የሚለው ራሱ ማያስማማን ነው። ስለዚህ ሰው በገዛ ሀገሩ በገዛ ቤት ውስጥ መጤ አይባልም። ስለዚህ ይሄ አንድ ቋንቋ ዋጋ አስከፍሏል። ሁለተኛ ጄኖሳይድ በዓለም አቀፍ ብያኔ መሰረት አምስት የተቀመጡ ነገሮች አሉ። ከአምስቱ መስፈርቶች ውስጥ አንዱ እንኳን ከተሟላ ጄኖሳይድ ተፈጽሟል ይባላል። ግን እኔ እንዳስቀመጥኩት አራት የተቀመጡ ይያሉ። ጄኖሳይድ አልተፈጸመም የሚለው ነገር በርካታ ሰዎችን አስከፍቷል። ይሄ ኢዜማን መጨረሻ ሰዓት ላይ ዋጋ ያስከፈለው ይመስለኛል። ካልሆነ በቂ አደረጃጀት ነበረው፣ ጽፈት ቤቶች ከፍቶ ነበር፣ የሚቻለውን ያህል ሰርቷል፣ በኢትዮጵያ የዜግነት ፖለቲካ እንዲሰፋ አድርጓል፣ ከመንግስት ጋር በጥላቻ ሳይሆን ልብ ለልብ ተገናኝቶ መሄድ የመሳሰለውን ነገር አሳይቷል። ግን ይህንን አድርጎ አጨራረስ ላይ አሁን አይታችሁን ሯጮች ይሮጡና መጨረሻ ላይ በአንገታቸው ጭምር ይገባሉ። ኢዜማ በአንገቱ መግባት ትቶ ወደኋላ አድርጎታል እና ያ ዋጋ ያስከፈለው ይመስለኛል። አብዱል ዲጋፊር ቃሲም የሚባል ሰው በሙስሊም አይደለም በእርግጠኝነት ይሄ ማን ግዳይ እንደሆነ ይታወቃል፣ መጥቶ ተሳድቧል። ይሄ ያው ያለውን ነው የሚያበረክተው። ሰው የሌለውን አያወጣም። ለእነዚህ ቦታ እንሰጣቸውም፣ በጣም ትንንሾች ናቸው፣ መምሬ ውድድር ነው የምናደርገው የሚል አስተያየት አለ። ሀባውት ኢስላሚክ ባንክ ይላል። ኢስላሚክ ባንክ ኢትዮጵያ ውስጥ ብቻ አይደለም በመላው ዓለም አለ። እስልምና ወለድ አይቀበልም። ወለድ ስለማይቀበል የእስልምና ባንኩ የተቋቋመው ወለድ ለማይፈልጉ በኢስላሚክ ባንክ መገልገል የሚፈልጉ ሰዎች መገልገል ይችላሉ። ስትፈልግ ክርስቲያን ባንክ ማቋቋም ትችላለህ፣ የሚከለክል የለም። ስለዚህ ሙስሊም ወንድሞቻችን ኢስላሚክ ባንክ በማቋቋማቸው ሳምቤን በሚለው ስም ነው እጅግ በጣም ደስተኛ ነኝ። ሀገሬ ሰላም ሽብዛ ይልና ግን ደነዝ ብሎ ይሳደባል። ይኸውላችሁ ያወጣው ስም ሀገሬ ሰላም ሽብዛ ነው፣ የሚሳደበው ግን ደነዝ ብሎ ነው። ስለዚህ ይሄ አሰናብቻዋለሁ፣ አስወጣው ብሏል። እዮብ ከበደም እንደዚሁ ይሳደባል። አሁን እነዚህ ወያኔዎች ናቸው። ያው ገብታችሁ ማየት ትችላላችሁ፣ እኔ እንዳልኳችሁ ማረጋገጥ ትችላላችሁ። እና እንደዚህ አሁን በቃ ኢዜማ ጠጅ ቤት ይከፈትለት ይላል። አሁን ይሄ ካርሎስ በሚል ስም ነው ያለው፣ አያስፈልገንም። እግረ መንገዱን እየነገርኳችሁ እንደዚህ አይነት ሰዎችን ብታስወግዱ አይጠቅሙም። የመጡበት የመጀመሪያ ዓላማ ሰዎችን አሳሰባቸውን አቴንሽናቸውን ዳይቨርት ለማድረግ ስለሆነ እነዚህን እያስወጡ መሄድ ነው። ኢዮብ አሰፋው እናከብሮታለን ይላል። ታከለ ብርሃኑ ነጋ ኢትዮጵያ ታመሰግነዋል ይችላል። እኔ በጣም ነው የማመሰግነው። ሁልጊዜ ሰዎች የሰሩትን በርካታ ጸጋ ትተን ቦምቦሊኖውን ትተን ቀዳዳው ላይ የምናፈጥ ከሆነ ብዙ የሰሯቸው መልካም ስራዎች ዘንግተን ጥላሸት የምንለውን ሁለት ሶስት የምናወጣ ከሆነ መቼም እዚች ሀገር ውስጥ መስማማት አንችልም። ስለዚህ እኔ ፕሮፌሰር ብርሃኑ ነጋ ከ17 ዓመት ጀምሮ ለከፈሉት መስዋዕትነት አሜሪካ ከሚኖርበት መልካም ኑሮ ትተው መጥተው ዜግነታቸውን ሳይቀይሩ ኢትዮጵያ ውስጥ ለከፈሉት ከፍተኛ መስዋዕትነት 97 ላይ ይሄ ምንድን ነው ቼንጅ ኤጀንት ሆነው ለፈጠሩት ታላቅ ነገር የተመቻቸ ኑሯቸውን ትተው ላደረጉት ነገር የሚከፈላቸውን ገንዘብ ከመውሰድ ይልቅ ዩኒቨርሲቲ እያስተማሩ ለድሃ ተማሪዎች በመርዳት ያደረጉት ነገር በኢትዮጵያ ውስጥ ተከባብሮና ተፋቅሮ ለመኖር ያደረጉትን ነገር ጥዬ ሁለት ቦታ ላይ የሀሳብ ልዩነት ተፈጠሩ ብዬ ፕሮፌሰር ብርሃኑ ነጋን የሚወቅስ ከሆነ ህሊና የለኝም ማለት ነው። የእኛ ትልቁ ችግራችን ይሄ ነው። በርካታ መልካም ነገሮችን ገደል እናስገባና እንትን እላለን። ኢብራሂም ኢልመደስ ወደ እንደ መምህርነት አሁን ባለው ትውልድ ስለ ኢትዮጵያ በማሳወቅ ሁኔታ ምን ታስቧል? ይሄ ብዙ ይሰራበታል። በነገራችን ላይ የዶክተር አብይን ቃለ መጠይቅ ታያላችሁ። ትምህርት ቤት ውስጥ አዳዲስ የተጀመሩ ነገሮች አሉና እኛም ራሳችን በየትምህርት ቤቱ እየዞርን ከትምህርት ቤቶች ጋር በመነጋገር አዲሱ ትውልድ ኢትዮጵያዊ ፍቅርና ስሜት እንዲያድርበት ከፍተኛ የሆነ ስራ እንሰራለን። ሰለሞን መምህር ጥያቄ ሌላው ቢቀር የትምህርት ሚኒስተር የልዩ ጠቅላይ ሚኒስትር አማካሪ የጠቅላይ ሚኒስትር ቃል አቀባይ ሆነ ለምን አታገለግልም ነው የሚለው። እኔ የምፈልገው የኢትዮጵያ ህዝብ ቃል አቀባይ ሆኜ
እንደዚህ በቻልኳት አጋጣሚ በተለያዩ ስልጣናዎች በርካታ ሰዎች ላይ ሰለሞን መርሻለ ጠይቀኝ አስተዋጽኦ ማበረከት ነው ፈልገው ሁለተኛ አቅም ይጠይቃል እኔ አሁን ባለኝ አቅም ተነጻጻሪ አቅም ያላቸው ዶክተሮች ፕሮፌሰሮች ሙህራን ባሉበት ሀገር ላይ እኔ ገብቼ በሳተፍ ጠብ ማረገው ነገር ያለ አይመስለኝም ይበልጡኑ በዚህ መንገድ በሄድ ይሻላል ብዬ ነው ማስበው እዚህ ጋር በርካታ ህዝብ ነው የምናገኘው አማት ሁሉ ቴንክ ዩ ዲድ ብራዚል ለአማት ሁሉ ጉዶ ሲንግለቶን ፈዳ በጣም አመሰግናለሁ ሃሊማ የፍቅር ምልክት ነው የምታሳየኝ ኢዮባ ሰፋ መምርና ከብሮታለን ይላል እግዚአብሔር ይስጣችሁ እዚህ ገጽ ላይ ብራኑ ነጋ ኢትዮጵያ ታመሰግናለች ይላል ተክለ ያደላ እውነት ነው እጅግ በጣም ታመሰግናለች አንተ ማህይ ሙጣ ያለው ነው አንዱን ስለዚህ ሲሳደብ ስለያየ ነው መምርና ከብሮታለን ይላል አይገርምም እንዲም ይያልኩኝ አብራችሁ የክልል ሰንደቃላማ መጥፋት አለበት በግሌ የክልል ሰንደቃላማ ባይኖር ደስ ይለኛል በግድ ደግሞ እንቀጥል የሚሉ ከሆነ የሼል ምልክት የኖክ ምልክት አድርጌ ነው መስደው ከዛ የበለጠ ነው አንድ ሰንደቃላማ ናት ያለችኝ የክልል የጎጥ የበረት ሰዎችን የሚከፋፍል አይነት ሰንደቃላማ በግሌ ማየት አልፈልግም ግን ውይይት ይጠይቃል ይሄም በአሁን ባልኩበት ቋንቋ ሳይሆን በትክክል አሳምነው እያንዳንዳችን አንድ የጋራ ሰንደቃላማ አንድ ኢትዮጵያን የሚያመለክተን ነገር እንጂ የሚከፋፍለን አጥር የሚያበጅ ድንበር የሚያበጅ ነገር በሰንደቃላማ ምን ፎከከረው ለአንድ ሰንደቃላማ መሆን አለበት ለሁለት ሰንደቃላማ ያለ ታማኝነት ሁለት ብሔራዊ መዝሙር እኔ ተማሪውንም ግራማ ያጋባውንም መስለኝ የኦሮሚያ ብሔራዊ መዝሙር ተብሎ ይዘመርና ቀጥሎ ኢትዮጵያ የአማራ ብሔራዊ መዝሙር ቀጥሎ ኢትዮጵያ እንደ አይነት ነገር ከሚኖር ሰንደቃላማው መዝሙሩም አንድ ቢሆን በጣም ደስ ይለኛል ሃፒ ማኛ በሚል ነው ይጠይቀኝ እንግዲህ እንደዚህ አይነት ነገሮች እውነቱን ለመናገር በጣም ደስ የሚሉ ናቸው እውነት ነው የክልል ባንዲራ ያስፈልግም ትክክል መቅረት አለበት ማርዬ ወርቁ እና አበባዎች የመሳሰሉት ነገሮች ታዩኛል እስቲ ትንሽ ልጠብቅ እንደዚህ ያወራው በርታቶ ታዬ በጣም ደስ ይላል ጽዮን ካሳለማየው የእጅ ምልክት ቴንክ ዩ ብራዘር አጁላ ሳሙኤል የሚባል ማርታ ዘውዴ መምህር በጣም አከብሮታለሁ ተከታዮት ነኝ ሚጡ ነኝ መምህር ትላለች አሊ መሐመድ በዚሁ ቀጥል እንወዳለን ይላል አሊ መሐመድ እጅግ በጣም አመሰግናለሁ እንግዲህ እኔ ገጽ ላይ እንደምታዩት የተለያዩ ብሔረሰቦች የተለያዩ እምነት ተከታዮች ናቸው በስፋት እየተሳተፉ ያሉት እደስ ይላል መምህር ስለ ትግራይ ጦርነት ምን ታስባለህ ነው የሚለው ሞገስ ይታገሱ የትግራይ ጦርነት ከዚህ በኋላ የውክልና ነው አሸባሪ ቡድን የሚያደርገው ነገር ነው ብዙ አይነት ፕሮፓጋንዳዎች አሉ የተለያዩ ውጭ አካላት ድጋፍና እርዳታ ማድረግ ይፈልጋሉ ነገር ግን የኢትዮጵያ ህዝብ ወያኔን በሚገባ ያውቃታል በፊት ተሸውዶ ያሳለፋት ሄዷል የአማራ ክልል አሳልፎታል የኦሮሚያ ክልል አሳልፎታል በአንድ አመት በውጭዎች ድጋፍ ሮጦ ገብቷል አሁን ግን መላው የኢትዮጵያ ህዝብ ወያኔ ማን እንደሆነ ስለማያውቅ የጀመርነውን ጥሩ የሆነ ተስፋ ማጨንገፍ ስለማይፈልግ ኢትዮጵያ እንድትጠፋ ስለማይፈልግ ሰንደቃላማው ታሪኳ እንዲረክስ ስለማይፈልግ እንደገና ኮዳ እንዲንጠለጠለበት በሴቶች ማህፀን ብረት እንዲገባ ወንዶች እንዲደፈሩ ታሪካችን እንዲኮሰምን የተለያዩ ወጣቶች ወንያቸው እንዲሸና እንደገና ተመለሰው ደግሞ የራሳቸውን ኦሊጋርኪ ወይም አሪስቶክራሲ ፈጥረው ህንጻ በህንጻ ላይ የገነቡ ሌላው ደግሞ ጠኔ የበላ እንዳይኖር ስደቱ ሴተኛ አዳሪነቱ የጎዳና ተዳዳሪነቱ እንዲቀር እኔንም ጨምሮ የመጨረሻ መስዋዕትነት የምንከፍል ነው የሚሆነው ግን እዛ የሚያደርስ አይደለም ባጭር ጊዜ እንደሚደመሰሱ አቃለው የሆነ የሆነ ቦታ ላይ ይገባሉ አዳዲስ ቦታዎች ሊይዙ ይችላሉ ያንን ወታደራዊ ስትራቴጂ ስላለ የሚሊተሪ ስትራቴጂ ስላለ እዛ ውስጥ በስፋት መሄድ አልችልም ግን ውጤቱን አብረን እንደምናየው ግን በጣም እርግጠኛ ነኝ በጣም ሳሚ ማቴዎስ በትክክል ይላል ነጋ ፈለቃይ ፕራውድ ኦፍ ዩ ይላል ሳዳ መሐመድ እንደገና ጀግናነት ትላለች በብሔር መደራጀት በህግ ቢከለከል ነው የምትለው እንግዲህ በብሔር መደራጀት በመንጋ መደራጀት ነው የብሔር አስተሳሰብ የሚባል ነገር የለም ሲጀመር ሰው ለየብቻው ነው የቆመው እኔና ወንድሞቼ እውነቱን ለመናገር አስተሳሰባችን አንድ አይደለም በባህሪ አንገናኝም መልካችን ብቻ ነው የሚመሳሰለው ቁመታችን ነው የሚመሳሰለው እኔና የራሴ ወንድሞች መልካችን አንድ አይነት ሆነን እንለያያለን አንድ ቤት ውስጥ አድገን እንኳንና አንድ ብሔረሰብ በመንጋ አንድ አይነት አስተሳሰብ ላይስብ ስለዚህ በመንጋ መደራጀት የትኛውም ሀገር የለም ኬንያ በህግ የተከለከለ ነው ሩዋንዳ በህግ የተከለከለ ነው አፍሪካ ውስጥ በህግ የተከለከለ ነው በመላው ዓለም ላይ የብሔረሰብ ፓርቲ የለም ስለዚህ ዓለም የሄደበት ነገር ያሳሰብ ፓርቲ ነው ሰዎች መገናኘት ያለባቸው ባሳሰብ ነው ስለዚህ የኦሮሞ ፓርቲ ተብሎ 80 ብሔረሰብ ላስተዳድር ነው የሚመጣው የሚለው አሳፋሪ ነው የአማራ ፓርቲ ተብሎ 80 ብሔረሰብ አስተዳድራለሁ ማለት አሳፋሪ ነው የትግራይ ፓርቲ ተብሎ 80 አስተዳድራለሁ አሳፋሪ ነው በተመሳሳይ ለሁሉም ብሔረሰቦች ይሰራል ስለዚህ ይሄ በመንጋ ተደራይቶ አማራ ያለ 80 ማህበረሰብ እንዴት ነው የሚያው ኦሮሞ ነኝ ብሎ ወደ ስልጣን መጥቶ 80 ብሔረሰብ ሊያስተዳድር ነው ወይ ኦሮሞ ነኝ ብሎ አማራውስ ሊወዳደር ነው ወይ ኦሮሞ ነኝ ብሎ ደቡብ ሊወዳደር ነው ወይ ማንስ ይመርጣዋል ስለዚህ በመጀመሪያ ደረጃ ሎጂኩም ይሄ ተጠየቁም አስተማማኝ አይደለም
የሚታሰብኩ አይደለም የመንጋሳሰብኩ ነው እኔ ሰው እንደዚህ ያስብም በበረታ ያስብም ስለዚህ ያ በጣም ትክክል ያልሆነ ነው ይሄ የብሔረሰብ ፓርቲ ከዚህ በኋላ ከመርጫው በኋላ አሸንፎ የሚመጣው እንት መጀመሪያ ማጥፋት ያለበት ነገር የብሔረሰብ ፓርቲ ነው ምን ሊያደርግ ነው የሰባት ቤት ምናምን ፓርቲ ተብሎ አንድ ቀበሌ ውስጥ የሚደረጅ ፓርቲ ምን ብለ ነው እንት የምትለው ቀበሌ ውስጥ እኮ ነው ቀበሌው ስሙን ራሱ ማናቀው ኢትዮጵያን በማያውቁት የቀበሌ ስም ይደረጃል ይሄ በጣም አሳፋሪ ስለሆነ መቅረት አለበት ይትባረክ የሚለው ነገር አለ አይዊሽ አይ ኩድ ሲ ሞር ምናምን ነገር ይላል ተላለፈብኝ በርቱ መምህር እኔ ዳውሮ ልጅ ነኝ አንድም ቀን የደቡብ ባንዲራ ይዤ አላውቅም በኢትዮጵያነት ነው ማምነው ኢትዮጵያ ትቅደም ይላል ጸጋብራ አብርሃም እጅት ደስ የሚል ነገር ነው ውቤ ማምቦ ከስዊድን ሪስፔክት ትላለች ሙልጌታ ሞላ እውነት ነው ይላል ለምሽ ገብረ ስላሴ እውነት ቆያለች እንጂ ነጻ ተወጣለች በርታ መምህራችን እግዚአብሔር ያክብርልኝ ሳኒ ማቴዎስ ደስ የሚል መልእክት ሳምባን ዶክተር አቢ ፕሮፌሰር ብራውን ጋር ካቢኔት ውስጥ ኢንክሉድ ቢያደርጉ ኦ ይሄን ትላንትም ተናግሬያለሁ ከጠቅላይ ሚኒስትር ከምክትል ጠቅላይ ሚኒስትር እነዚህ ካሸናፊ ፓርቲ መሆን አለባቸው ከፓርላማ መሆን አለባቸው ግድ ነው በፓርላሜንታሪ ሲስተም ከዚህ ውጪ ግን እነ ጣሂር መሐመድ እነ ዩሱፍ ኢብራሂም በፓርላማ ተወዳድረው የተሸነፉና በጸጋ የሚቀበሉ ሰዎች ገና እኮ የፕሮፌሰር ብራውን ማለፍ መውደቅም አልታወቀም ግን እነዚህን ሰዎች በኢኮኖሚ አማካሪነት በተለያዩ ትልቅ ቦታዎች ላይ ገብተው መስራት አለባቸው ያሸነፈው ፓርቲ አብንም ያሸንፍ ባደራስም ያሸንፍ ኢዜማም ያሸንፍ ገና አላወቀንም ግን ያሸነፈው ፓርቲ ሌሎችንም አካቶ ለምሳሌ ዶክተር አብይ ያሉበት ፓርቲ ቢሸነፍ ዶክተር አብይን የሚያክል ሰው ማጣት ስለማያስፈልግ በካቢኔ ውስጥ አካቶ ሚኒስትር አድርጎ የውጭ ጉዳይ ሚኒስትር ሊሆን ይችላል ማሰራት በጣም አስፈላጊ ነው ዘሪው ሙልጌታ መምህር ስለኢዜማ ቁጭ አደረካት ሁለቱ ይውድቀት ወይም ስተቶች በሁሉም ልቦና ውስጥ ያለው ነው ድጋሚ ስተታቸውን አለማረማቸው ይላል እንግዲህ ለሚቀጥለው ምርጫ ራሳቸው እንዲያዘጋጁ የተሻለ ተወዳዳሪዎች እንዲሆኑ የሚረዳ ነው ሳዳ መምህር ለሀገር ጠቃሚ ሐሳብ ስለምታራምድ ፓርላማ ላይ ባይ ምኞቴ ነው ይላል ያው ለፓርላማ ተወዳድርኩም ስለዚህ ልታያ አልችልም በሌላ ገና ሀገራዊ መድረኮች ልታገኙን ትችላላችሁ ዩኤል ሙልዬ ሞፌድ ሚኒስተር ይላል ባሳዝነው ዓለሙ ናኩቶላ መምር ለማብራሪያው በጣም አመሰግናለሁ ተክሌ የኔም ጥያቄ ነው ኢትዮጵያን ለማብራት ኢትዮጵያን ይዞ መሆን አለበት እንግዲህ ደስ የሚለው ነገር እኔ ገጽ ላይ አብዛኛው ሰው አስተዳደግ ያልበደለው ነው ጥቂት አስተዳደግ የበደላቸው ወያኔዎች ጥቂት አስተዳደግ የበደላቸው ሸኔዎችና የየብሔረሰቡ ጽንፈኞች ብቅ ይላሉ ግን በአብዛኛው እየተዋጡ የሰላም አየር ገጽ ላይ እየሰፈነ ነው ኢትዮጵያም ላይ እንደዚሁ አሜሪካላዎች አሉ አብዛኛው ግን ምርት ነው ከምርት ጋር እንክርዳድ አለ ሁሉም ነገኛ ጋር ሲደርስ ይገናል ቋንቋ ባንድራ ወዘተ ይላል ሊዮር ማርሊ ተሰማ በሚል ችግር የለም ኑርዬ ባያን ሪስፔክት የሚል ነገር ነው ያለው አሁን ዝም ብዬ ሳልነካው ራሱ ያልፋል ስለዚህ አሁን በምን እንስማማ ሰንደቃላማችን በውይይት የምንቀበለው ሆኖ አረንጓዴ ቢጫ ቀዩ ሰንደቃላማ ግን ምንም አይነት ችግር ስለሌለበት አንደኛ ንጹህ እንጂ ልሙጥ አይደለም ሁለት ያረንጓዴ ቢጫ ቀዩ ትርጉም ምንም አይነት ሃይማኖታዊ ትርጉም የለውም በደንብ አርገን ይዘናል ስራ አድገት ለምላሜ አረንጓዴው ተስፋፍተና ኩልነት ቢጫው የዘመናት መስዋዕትነትና አሁንም እየተከፈለ ያለ መስዋዕትነት ቀዩ ከዚህ ውጪ ሰንደቃላማው በየትኛው መጥፎ ነገር ላይ ስላልዋለና የመጥፎ ነገር ምልኪ አመላካች ስላልሆነ ይልቁኑ ኮከቡ የኢትዮጵያን ብሔር ብሔረሰቦች ስነልቡና የማይወክል የኢሉሚናቲ ቅርጽ ያለው በአለም ላይ እጅግ በጣም አስጠሊታና ከየትኛውም ሃይማኖት ጋራ ከየትኛውም ማህበረሰብ ስነልቡና ጋር ማይር ስለሆነ ኮኮብ የኮሙኒስቶችም የመሳሰሉት ምልክት የሆነ የመጣ ስለሆነ ሙአን በሳም ብለንም ወደዛ ጋር ወስደን ስለምናየው ከነዚህ ጋራ ስለማይገናኝ ሰንደቃላማችን በተለያየ ዓለም አቀፍ ፍጻሜው ስለአለ ዓለም የሚያውቀን በሱ ስለሆነ በርካታ ዘመናት አብሮን ስለመጣ የ27 አመቱን ግፍ የሚያስታውሰን የኮኮብ ምልክት ቢነሳና ያ ዘመናት አብሮነታችንን ብናዳብር የሚለውን በውይይት ያዳብር ነው ብንመጣ ጥሩ ነው ኤላስ ደምሴ በርታ በርታ ይላል መሰረክ ዳንኤል ጅምልክ ተሳይታሊ በዚህ ላቆም ነው ክቡራን ቤተሰቦቼ እውነቴን ነው ማለት እስከዚህ ሰዓት ድረስ አብራችሁን ቆይታችኋል እግዚአብሔር ኢትዮጵያን ሰላም ያደርግልን ቅድም ያልኩት ነገር ነበርና በሱ ልጨርስ በዳዊት ነብዩ ዳዊት ስለ ነብይ ነው ወይ ሚሉኛሉ አው ነብዩ ዳዊት ነው ዳዊት በተለያየ ነገር መዝሙረ ዳዊትም መዝሙረኛው ዳዊትም በዚህም ይታወቃል በተለያየ ነገር እሱ ባለው ነገር ልጨርስ በጣም አስፈላጊ ስለሆነ ነው አንዳንዴ የግዕዝ ቋንቋ ደግሞ ሁላችንም ኢትዮጵያ ውስጥ ያለ ጥንታዊ ቋንቋዎች ከሆነ አንዱ ስለሆነ የተወሰኑ ነገሮችን አብረን ብንማር እኔም እየተማርኩ ቤት ደስ ይለኛል ንኡ ስሙኒ ወንግርክሙ ንኡ ኑ ስሙኒ ስሙኝ ወንግርክሙ ልንገራችሁ ኩልክሙ ለተፈርህዎ ለእግዚአብሔር እግዚአብሔርን የምትፈሩት ሁላችሁ ወደዚህ ነው የሚገለብጠው ግዕዝ መጠነ ገብረ ላቲ ለነፍስየ
ለነፍሴ ያደረገላትን ልንገራችሁ ዘጸራሁኩ ሀቤሁ በአፌ በአፌ ጠራሁት ወከላኩ በልሳኔ በልሳኔም አመሰገንኩት እመሰ አመጻ ይርእይ ውስተ ልቤ ልቤ ውስጥ አመጻ ቢኖር ኖሮ ይሰማኒ እግዚአብሔር እግዚአብሔር አይሰማኝም ነበር ወበእንተዝ ሰማኒ እግዚአብሔር ስለዚህ እግዚአብሔር ሰማኝ ወአጽማኒ ቃለ ስለቴ የስለቴንም ድምጽ አደመጠ ስለቴን ሰማኝ ጸሎቴን ሰማኝ እግዚአብሔር አዘነበለልኝ አደመጠ ነው የሚለው ስለዚህ እግዚአብሔር ሁልጊዜም በበጎ የሚጓዙትን ከመልካም ነገር ያሳጣቸው አላህ ከመልካም ነገር ያሳጣቸው ዱዓችንን እናጠናክር ሰደቃችንን እንቀጥል ጸሎታችንን እናፋፍም በእግዚአብሔር ፊት እንንበርከክ ዝቅ እንበል ነገሮች ሁሉ ሲቀየሩ ከሆይ ሆይታና ከጫጫታ ይልቅ ወደ እግዚአብሔር ዝቅ እንበል ለምሳሌ ባለፈው ዶክተር አብይ እንደመጡ የመጀመሪያው 5 ወራት ላይ ሁላችንም ዶክተር አብይ ያልን እሱ ጥሩ ነገር ነው ግን ደግሞ ዶክተር አብይን ያመጣቸው የብዙሃን ጸሎት ስለሆነ መልስ የሰጠን እግዚአብሔር ስለሆነ ወደ እግዚአብሔር ደግሞ በርከክ ብለን እናመስግን አሁን ራሱ ምርጫው ትርምስ ይፈጠራል ተብሎ ነበር የምርጫው ቀን በማግስቱ ውጤቶች ብቅብቅ ማለት ሲጀምሩ ትርምስ ይመጣ አሁን አብዛኛው ቦታ ላይ ከ110 ሚሊዮን ህዝብ ካለበት ቦታ ላይ ጥቂት ቦታዎች ላይ ካልሆነ ግጭት የለም ችግር የለም የምንሰማቸው ሪፖርቶች አሉ ስለዚህ አሁን ምን እናድርግ ከመተኛታችን በፊት ወደ እግዚአብሔር እንበርከክ እንጸልይ እግዚአብሔርን እንለምነው እግዚአብሔርን እንጠይቅ ነነዌን ከጥፋት የታደገ አምላክ ዓለም እንዳይጠፋ ያደረገ አምላክ እኛ ሀገር ላይ በጣም በርካታ ነገሮች ሲያንዣብቡ እነዛን ችግሮች ያነሳልን አምላክ ያነሳልን ዘንድ ልባችንን ቀና እናድርግ እርስ በርስ እንዋደድ በእናታችሁ እኔን በቤተሰብ ያትውደዱኝ በቤተሰብ ያትጥሉኝ እኔን ከጠላችሁኝም ከወደዳችሁኝም እኔን አትጥሉኝ ደግሞ እኔን አይደለም ምጠሉት ሐሳቤን እኔኮ የተከበርኩ ሰው ነኝ አምላክ አክብሮ የፈጠረኝ ነኝ ውስጤ ግን የተቀመጠው ሐሳብ በዘመናት ውስጥ የማንጸባርቀው የማሳየው ባህሪ አንደኛ በረሃ ከማደግ ያንጻር ሁለተኛ ያለፍኩባቸው አጠቃላይ መስተጋብሮች ሶስተኛ ማህበራዊ ሚዲያ ላይ ስመጣ የሚያጋጥሙኝ ተግዳሮቶች አራተኛ የምከፍለው መስዋዕትነትና እሱን ሰው የሚረዳልኝ መስሎኝ የህቴን መፈናቀል የወንድሜን መፈናቀል የኔን ዛሬ አሁን ሆቴል ውስጥ ሆኜ ነው ይሄን መልእክት ማስተላልፈው ለደነስ ይባል ስለዚህ ሆቴል ውስጥ ከቤተሰብ ተለይቼ ብቻዬን ሆኜ እያስጠላኝ ተከታታይ ሆቴል ውስጥ ማደር ይሄ ነገር የሚፈጥርብኝ ተጽዕኖ በመፈልግበት ቦታ ገብቼ መዝናናት አለመቻሌ ይሄ ሆኖ ያለ ደግሞ ከየተወለድኩበት ቦታ ለመሄድ የሸኔዎች አስቸጋሪ ባህሪ መፈጠር እነዚህ ነገሮች ተደምረው ሰው ሲነካኝ መበሳጨት አንዳንድ ያሳያለሁ በጣም ይቅርታ ጠይቃለሁ ወድጄ አይደለም ከዚህ ለመውጣት ታገልኩ ሱስ የለብኝም የሲጋራ የጫት የመጠጥ ጭራሽ ሱስ አይደለም አልነካቸውም ግን አንዳንድ ጊዜ የቁጣ የመገንፈል የመናደድ ምልክቶች ያሳያሉ ለዚህ ትልቅ ይቅርታ ጠይቃለሁ አሁን ከዚህ ውስጥ ወጣለሁ ሙሉ በሙሉ ብዬ ባንዴ ቃል አልገባም ግን በየቀኑ የተሻለ ለማድረግ ሲሳደቡ ቀና መልስ በመስጠት ዛሬ አንዱ ላይ አድርጌያለሁ በጣም እኔና አቶ ታዲዮስ ታንቱን ሰደበን እና እዛ ጋር ሲሳደብ እግዚአብሔር ያክብርልኝ አልኩት የመጣው ግብረመልስ በጣም ደስ የሚል ነበር ወደሱ ለመሄድ ሞክራለሁ እስቲ ሁላችንም እንሞክር ሁላችንም እንሻሻል እግዚአብሔር ያክብርልኝ በጣም እግዚአብሔር ስለሰማችሁ እስከዚህ ሰዓት ድረስ እኔ ሁሉ ሰው አብሮኝ ሆናል ብያላሰብኩም እግዚአብሔር ያመስግን ያክብርልኝ አሜን